ሰላም ኢትዮጵያውያኖች በያላችሁበት እንዴት ናችሁ? እንዴት ሰምታችሁልኛል? ዛሬም ብቅ ብያለሁ ማለት ነው። ያው እንደማንኛውም ኢትዮጵያዊ እኔም በጣም አዝኛለሁ ወገኖቼ። ህመም ነው እውነት ለመናገር ማለት ነው። በጣም ያማል። በተለይ ደግሞ ከጭንቅላቴ ከአይምሮዬ ሊወጣ ያልቻለው በጣም የጎዳኝ የሁለቱ ጀነራሎች ሞት ነው። የሁለቱ ጀነራሎች ሞት የጀነራል ሰዓረ መኮንንና የጀነራል አሳምነው ጽጌ። እነዚህ ሁለት ጀነራሎች ለኢትዮጵያችን የሚጠቅሙ ኢትዮጵያን ያስቀደሙ ኢትዮጵያን ብለው እኔ በነገራችን ላይ ጦር ሜዳ ላይ ቢሰዉ እኔ በእውነቴን ነው የምላችሁ፣ ኢትስ ኦኬ ምንም ማለት አይደለም፣ ግን እንደዚህ በአልባሌ መገደላቸው በጣም ነው የሚያመው። እንዲሁም ደግሞ አሳምነው ጽጌ፣ ጀነራል አሳምነው ጽጌ በእስር 9 ዓመት ተሰቃይቶ እንደው እፎይ እንኳን ሳይል ህዝቤን አገለግላለሁ ወገኔን አገለግላለሁ ብሎ ኢትዮጵያን የአማራን ህዝብ አደራጃለሁ ብሎ ገና ሳያርፍ ነው በእንጭጩ የቀጩትና በጣም ያማል። በእውነት ነው የምላችሁ የሁለቱ ጀነራሎች ጀነራል ሰዓረ መኮንን እንዲሁም ጀነራል አሳምነው ጽጌ አሟሟት በእውነት ነው የምላችሁ እኔ የእግር እሳት ነው የሆነብኝ። ጦር ሜዳ ላይ ተዋግቶ ቢሞቱ ኢትስ ኦኬ፣ ግን እንደዚህ መሞታቸው እጅግ በጣም ያሳዝናል። በነገራችን ላይ መንግስት እያወጣ ያለው መረጃ እርስ በራሱ የሚቃረን ነው። በዚህ ጊዜ ደግሞ ስንናገር ዝም በሉ ይሉናል። እናንተ የኢትዮጵያ ጠላቶች ናችሁ፣ ኢትዮጵያ እንድትፈርስ የምትፈልጉ ናችሁ ይለናል። አይደለም፣ እውነታውን እንፈልጋለን። እኔ አሁን ጥያቄ አሚሮ ውስጥ በጣም ብዙ ጥያቄ ያለብኝ ወገኖች፣ በጣም ብዙ ጥያቄ። ለምሳሌ የጀነራል ሰዓረን ሞትንና የጀነራል አሳምነው ጽጌ ሞትን በሁለቱ ሞት መካከል መንግስት ግልጽ የሆነ ነገር አልነገረንም። ከጀርባ ብዙ ነገር እንዳለ ነው የምንረዳው። ሌላው ይሄ የሚቃረን ነገር ጀነራል ሰዓረ ጠባቂያቸው ራሳቸውን ጠባቂ ራሱን ገደለ አሉ፣ ከዛ ደግሞ ቆስሏል አሉ፣ ከዛ ደግሞ ህመም ላይ ነው አሉን። እና ፖሊስ እና መንግስት ራሱ የሚሰጠው መግለጫ በጣም የተቃረነ ነው። ብዙ ጥያቄዎች አሉ፣ መልስ የሚያሻቸው መልስ የሚያስፈልጋቸው። እና ወገኖቼ ከኢትዮጵያ በኩል የሚመጣውን መረጃ ዝም ብላችሁ አትቀበሉ። ጥያቄ አለን። አዎ ጥያቄ እንጠይቃለን፣ መልስ እንፈልጋለን። ለምሳሌ የኢዴፓ ከፍተኛ አመራሮች ያው ቅዳሜ ነው ስብሰባ የነበረው አይደል? ቅዳሜ ምሽት ላይ ለምን ቅዳሜ ምሽት ላይ ስብሰባ እንዲሆን ተጠራ? ምን ነገር ቢገጥም ነው? ደመቀ መኮንን በነገራችን ላይ የኢዴፓ ከፍተኛው አመራር በሕክምና ምክንያት ዲሲ ነበር አይደል? እሱ በሌለበት ለምን ተጠራ? ብዙ አይነት ጥያቄዎች አሉ፣ ብዙ አይነት። እንዲሁም ደግሞ እስክንድር ነጋ እሁድ ስብሰባ ነበረው ከአሳምነው ጋር ከጀነራል አሳምነው ጋር ተገናኝተዋል በስልክ የሚሉም አሉ። አይደለም፣ ብዙ ጥያቄዎች አሉ። መልስ የኢትዮጵያ መንግስት መልስ ሊሰጥበት ያልፈለገው ለዛ ነው የተለያዩ መረጃዎቹን እየወጣ ያለው። እነዚህ ራሱ አይተናል ራሱ ብለው ሚዲያ ላይ የቀረቡት መፈንቅለ መንግስት ሲካሄድ አይተናል ብለው የቀረቡት ወገኖች የተለያየ ነገር ነው የሚሰጡ ነው ያሉት። የተለያየ መረጃ ነው ለህዝብ የደረሰው ያሉት። ይቃረናል ራሱ የሚያወጡት መረጃ የሚናገሩት ነገር የተቃረን አይታችኋል፣ ሚዲያ ላይ ማለት ነው። መፈንቅለ መንግስቱ ላይ ነበርን ያሉት የሚሰጡት ምላሽ የተቃረነ ነው፣ ትክክል አይደለም። ብዙ አይነት ጥያቄዎች አሉ። ከዚህ በስተጀርባ ብዙ ሴራዎች እንዳሉ እውነት ለመናገር ለመገመት ነቢይ መሆን አይጠበቅብንም። መንግስት ሚዲያውን በጠቅላላ ኢንተርኔቱን ጥርቅም አድርጎ ዘግቶ
የሱ ብቻ ነው እየሰማን ያለ ነው። እዚህ ውጪ ደግሞ ያሉት ሚዲያ ተብዮችም የመንግስትን አፍ ነው እንደ ገደል ማሚቱ እያስተጋቡ ያሉት። ስለዚህ አሁን ብዙ ጥያቄዎች አሉ፣ መጠየቅ አለብን፣ መልስ እንፈልጋለን። ወገኖቻችን፣ የኢትዮጵያ የቁርጥ ቀን ልጆች፣ በተለይ ሁለቱ ጀነራሎች አዎ በግፍ ተገለዋል። አጣሪ ኮሚቴም ያስፈልጋል፣ ገለልተኛ የሆነ አጣሪ ኮሚቴ ማለት ነው። አለበለዚያ ግን እንደዚህ አደባብሶ ማለት ነው መንግስት ኢንተርኔትን ዘግቶ እኔ የምላችሁን ብቻ ስሙኝ ማለት አምባገነንነት ነው። ከትላንትኖቹ አብይ ምን ተሻለና ነው ይሄን ስንናገር ዝም በሉ አገር ታፈርሳላችሁ ይባላል? አይደለም እንዴ! መሞት የሌለባቸው ጀግኖች፣ ኢትዮጵያን የሚጠቅሙ ጀነራሎች ናቸው። ሄሪ ጎለም ብሎኪን ጀነራሎች ናቸው የተገደሉብን። በተለይ ሁለቱ ጀነራሎች ጀነራል አሳምነው ጽጌ፣ በነገራችን ላይ ጥቂት በውትድርና ሳይንስ ከተማሩ በኢትዮጵያ ውስጥ ጀነራሎች አንዱ እሱ ነበረ። አዎ በማያውቀው ነገር ገለውታል። አሁን ይሄ ድራማ ይሄ የሚደረገው ምስክር የሚሉት የማይቀርቡት መፈንቅለ መንግስት ምናምን የሚናገሩት ራሳቸው እኮ ሲናገሩ አይታችኋል አይደለ? የተቃረነ ነገር ነው እንደዚህ የሚያቀርቡልን ምስክር ተብሎ የመጡት ማለት ነው። ስለዚህ አዎ ጥያቄ ያለን መልስ እንፈልጋለን። ኢትዮጵያ እንደ ኢትዮጵያ ሆና እንድትቀጥል እነዚህ አንገብጋቢ ነገሮች፣ አንገብጋቢ ጥያቄዎች መመለስ አለባቸው። አጣሪ ትክክለኛ አጣሪ ኮሚቴ መቋቋም መቻል አለበት፣ ገለልተኛ የሆነ ተለጣፊ ያልሆነ። በተረፈ ግን እንደዚህ ለሀገር የሚጠቅሙ ኢትዮጵያን የሚሉ እኔ ጀነራል ሳረ ኢትዮጵያዊነቱን የሚያስቀድም ነው፣ ያንን ነው የቀጠፉት። ወታደር ዜጋ ወታደር ብሔር የለውም የሚል ጀግና የቁርጥ ቀን ልጅ ነው የቀጠፉት። እንዲሁም ደግሞ ጀነራል አሳምነው ጽጌ መሞት የሌለበት የቁርጥ ቀን ልጅ። ስለዚህ መንግስት ኢንተርኔቱን ጥርቅም አድርጎ ዘግቶ እኔ የምላችሁን ብቻ ስሙ ኢትስ ዋን ዌይ እያለን ነው ያለ ነው። አይደለም። በነገራችን ላይ ብዙ ሰዎች አላችሁ አሁን እዚህ የማትገቡኝ ማለት ነው። በፊት አሁን ወያኔ ከሄደ ሀገሪቷን ማን ይመራታል? ሀገር ትፈርሳለች። ወያኔ እንደፈለገ እያደረገ እንደፈለገ ህዝቡን እየጨፈጨፈ እሱ ይቀመጥ ትሉ ነበረ። አሁን ደግሞ አብይ የማን አለ ያለ አብይ ማን አለ? የፈለገ ነገር ያጥፋ አብይ ይቀመጥ የምትሉ አላችሁ። ኖ እንቃወማለን እንዴ! አብይ ለሁሉም ኢትዮጵያዊ ነው የቆመው። አሁን የሚያደርገው ነገር ኢሰብአዊ ድርጊቶችን እየፈጸመ ነው። ይሄ የባልደራስ አሁን ባለኝ መረጃ መሰረት የባልደራስ አመራሮች ታስረዋል። እንዲሁም ደግሞ የፋኖ መሪ የደቡብ ጎንደር ተወላጁ አስቻለው ትላንትና በመከላከያ ኃይል ጉና ላይ ተገድሏል። እሱ ብቻ ሳይሆን ከሱ ጋር የነበሩት ፋኖዎች ተገለዋል። ይሄ ነገር መሆን የለበትም። ኢትዮጵያችን ለሁላችንም ናት እንጂ አንዱን የምትጠቅም አንዱን የምትነቅፍ መሆን የለባትም። አዎ ድምፄን አሰማለሁ፣ ብዙ ሰዎች አላችሁ እዚህ ስንናገር ማለት ነው። አሁን የመጣችሁ የአርበኞች የንጋት አርበኛ የምትባሉ ማለት ነው ቡራ ከራዩ የምትሉ አብይን አትንኩ እንዴ! እንቃወማለን። የተደረገው ነገር ተገቢ አይደለም። በኢትዮጵያ ታሪክ ውስጥ ጥቁር ጠባሳን ጥሎ ነው ያለፈው። ለዚህ ነገር ደግሞ መልስ ያስፈልጋል። ብዙ ሰዎች አላችሁ የዩቲዩብ ጡረተኛ ስለሆናችሁ ነው በዚህ ወጥቶ በዚህ ገብቶ። አይደለም። እኔ በበኩሌ ዩቲዩብ ምናምን እኔ 5 ሳንቲም አላገኘም። 4 ዓመት ሙሉ ኢትዮጵያን ስል የነበረ ማለት ነው የህዝቤ መጨቆን ስለሚያሳዝነኝ ነው። የአማራው ብቻ አይደለም፣ የሁሉም። ስለዚህ ማለት ነው አዎ ድምፃችንን እናሰማለን። መንግስት ኢንተርኔቱን ጠርቅሞ ዘግተዋል፣ ሚዲያዎቹ እንዳለ ዘግቷቸዋል። የእሱ እኔ ያልኩትን ብቻ ስሙ እያለ ነው ያለው። አይደለም፣ እውነታው ሌላ ነው። እስኪ መንግስት ወንድ ከሆነ ማለት ነው ኢንተርኔቱን ይክፈት።
ኢንተርኔቱን ይክፈት ያም ሆነ ይሞነ ማለት ነው ኡነታው እየወጣ ነው ያለው የፎርቹን ጋዜጣ ዋና አዘጋጅ ጋዜጠኛ ፋሲካ ታደሰ ጀነራል አሳምነው ጽጌን እንዳነጋግራ እንደነበረ ቅራሜ ለታ ማለት ነው መፈንቅለ መንግስት የሚባል ነገር እንደሌለ ብዙ ነገር እየወጣ ነው ያለው ስለዚህ ኢንተርኔቱን ጥርቅም አርገ መንግስት ጥርቅም አርጋችሁ ዘግታችሁ እኔ ያልኩትን ብቻ ስሙ እኔ ምሎን ብቻ አድምጡ የምትሉ ከሆነ ኖ የመናገር መብት አለን እንደውም ደግሞ አንዳንድ ሰዎች ሀገር ልትበጠብጡ ነው ምናምን የምትሉ ሰዎች የዩቲዩብ ጥሮተኛ ምናምን የምትሉ ሰዎች ኖ እናንተ ከተኛችሁ እኛ ለህዝባችን እንጨዋለን ባልደራስ እየታሰሩ ናቸው መንግስት አብይ አህመድ በግልጽ ነግሮናል ጦርነት ገጥማለሁ ባልደራስ ምናምን የሚባል ነገር የለም ጦርነት ገጥማለሁ ብሏል አሁን ይሄው እያሰራቸ ነው ምንም ግንኙነት የለውም እስከንድር ነጋ ጠሩት የጠሩት ደግሞ እዚያ ያሉት ኮሚቴዎች ናቸው ባህር ዳር ስብሰባ ነበረው ምንም ንግግር ነገር የለውም ግን እንዴት አርገው ጠምጥመው አሁን እነሱን እየለቀሙ እንዳለ እዩ እንግዲህ እግዚአብሔር ያሳያችሁ ስለዚህ የሚደረገው ነገር አግባብ አይደለም ፍየል ከመድረሷ ቅጠል ከመበጠሷ ዶክተር አብይ ትላንትና ነው የመጣው ትላንትመተክ እንደዚህ አይነት ህዝብን አታስለቅስ እነቴን ነው ምላችሁ እንዴ ስንትና ስንት ወንጀል ተሰራ እንዴ በኢትዮጵያ ታሪክ አይደለም በአለም ታሪክ እኮ 3 ሚሊዮን ህዝብ በአንድ አመት ውስጥ የተፈናቀለባት ኢትዮጵያ ብቻ ናት ብዙ አይነት ወንጀሎች ብሎክ ዲስ ኢዲየስ ስለዚህ አሁንም ማለት ነው መልስ እንፈልጋለን ጀነራሎቻችን ተገለዋል ከገዳዮቹ ጀርባ ደግሞ ሴራ አለ ግልጽ ሴራ አለ ምንም ይሄንን ለማወቅ ነብይ መሆን አይጠበቅብንም that the truth የሚያወጡት መረጃ መንግስት የሚያወጣው ነገር እርስ በርሱ የተቃረነ ነው የፖሊስ ኮሚሽን የሚሰጠው ሌላ የመንግስት ጽፈት ቤት የሚሰጠው ሌላ የአይን እማኞች የሚባሉ ቦታ ላይ የነበሩ የሚሰጡን የሚነግሩን ነገር ሌላ የተለያየ ነገር ነው የተነገረን ያለ ነው ኢንተርኔቱን ዘግተው ራሳቸው ባቀዱት መንገድ ባሰሉት መንገድ እንዲሄድላቸው ነው የሚፈልጉት አይደለም ሄ ደግሞ ኡነታው ኡነቴን ነው ምለው ይቆያል እንጂ ኡነታውን እንሰማለን ይሄ ግዴታችን ነው ኡነታውን ማወቅ አለብን በአሁን ሰዓት ማለት ነው ደቡብ ጎንደር አካባቢ ማለት ነው ብዙ ወገን በነገራችን ላይ በጣም ነው የሚያመው የሚያረጉት ነገር ደቡብ ጎንደር ላይ በርካታ ወገኖቻችን እየጨረሱ ናቸው ስለዚህ በውጭ ሀገር ያላችሁ አንዳንድ ደጋፊዎች ማለት ነው ይሄ ኢትዮጵያ ውስጥ ያሉት የነሱ ተቃዋሚ ደጋፊዎች እንዲሁም ደግሞ አብይን የምትደግፉ ቢያስ ማለት ነው ሪዛናብል ኦኬ ሚዛናዊ ሆኖ ጥያቄ ጠይቁ ኢዚ ጥያቄዎችን ማለት ነው ዝም ብላችሁ በጭፍን ማለት ነው መንግስት የሚላችሁን ብቻ አትቀበሉ እስኪ መንግስት ኢንተርኔቱን ይክፈት የኔን ነገር ብቻ ስሙ የሚለው ሴራ ስላለ ነው ተንኮል ስላለ ነው እንዴ ብዙ ነገሮችን ማንሳት እንችላለን እኮ እግዚአብሔር ምስክሬ ነው እንዴ አሁን ለምሳሌ ቀድም እንዳልኳችሁ የባህር ዳር ስብሰባው የአዴፓ ከፍተኛ አመራሮች ቅዳሜ 11 ሰዓት ላይ ነው የነበረው አይደል አስቸኳይ የተጠራው ለምን ሊጠራ ቻለ በዛን ሰዓት ላይ ምን ነገር ገጠመ ምን ነገር ቢገጥማቸው ነው እንደገና ደግሞ ጀነራል ሳረ የሞቱት ቤታቸው ውስጥ ነው ተባለ አይደል በጠባቂያቸው ቤታቸው ውስጥ ነው ተባለ አይደል እንደዚህ አይነት ነገር እያለ እያወቁ እንዴት ቤታቸው ውስጥ ከጓደኛቸው ጋር ምን እየተዝናኑ ነበር ማለት ነው ይሄ ሀገር ባህር ዳር ላይ እንደዚህ አይነት መታመስ እያለ ብዙ ነገሮች አሉ ልንጠይቃቸው መልስ ሊሰጥባቸው የሚችሉ ነጥቦች አሉ ስለዚህ ማለት ነው እንደዚህ
ጀግኖቻችንን ገላችሁ ማለት ነው። እኛ ያልነውን ብቻ ስሙ ነው። ይሄ የአምባገነንነት መገለጫ ነው። እናንተንም ደግሞ የትም አያደርሳችሁም። ሌላው አማራን እናሸማቅቃለን፣ አማራን አንገቱን እናስደፋለን ብላችሁ ከሆነ ይሄ የሚታሰብ ነገር አይደለም። ጀነራል አሳምነው ጽጌ ቢሞት ጀነራል አሳምነው ጽጌ ሺ አሳምነውን ተክቶ ነው የሞተው። ደም ስታፈሱ ደም ይፈላል። በሰላም ተከባብረን ሀገራችንን አንድ ላይ ሆነን እንኑር። በተረፈ ግን እንደዚህ እንደ ልባችሁ እየገባችሁ ሀገርን ማተራመስ ለኢትዮጵያ የሚጠቅምን ኢትዮጵያዊነቱን የሚያስቀድም መሪ መግደል የትም አያደርሳችሁም። ሀገራችን ኢትዮጵያ የሁላችንም ናት፣ የጥቂቶች አይደለችም። በጥቂቶች ፍላጎት፣ በጥቂቶች ደስታ የምትመራ ሀገር በፍጹም አይደለችም። ስለዚህ የሚሆነው ነገር ያማል። እኔ አዎ እቃወማለሁ፣ በደንብ አድርጌ ነው የምቃወመው። ለምን? ኢፍትሐዊ ነገሮችን እያደረጉ ስላሉ ባልደራሶችን አስረዋል። ደቡብ ጎንደር ላይ ፋኖችን በአሁን ሰዓት እየገደሉ ናቸው ያሉት። ብዙ ኢሰብአዊ ድርጊቶችን እየፈጸሙ ስላለ ይሄን ነገር እቃወማለሁ። እናንተ እንደምትሉት ሀገር ለመበጥበጥ የዩቲዩብ ጡረተኛ፣ እኔ ከዩቲዩብ ምንም ማገኘው ነገር የለኝም። ኧረ እኔ ዩቲዩብም አዲስ አሁን የከፈትኩት በነገራችን ላይ ዳትስ ማይ ፕሮፌሽን። እኔ ኢትዮጵያም እዚህም የተማርኩት በዛ ሙያ ስለሆነ ለዛ ነው እንጂ እኔ ምንም አራት ዓመት እኔ ኢትዮጵያ ስል የነበረው የህዝቤ መጨቆን፣ የህዝቤ መንገላታት፣ የህዝቤ መታሰር ስለሚያሳዝነኝ ነው። ስለዚህ እኛ ስንናገር አገር ልታፈርሱ ነው፣ እኛ ስንናገር ጸረ ኢትዮጵያውያኖች የማለት የሞራል ብቃት በፍጹም የላችሁም። አዎ ለሚሞተው፣ አዎ ለሚታሰረው እጨዋለሁ፣ ሀሳቤን አንሸራሽራለሁ። ስለዚህ ማለት ነው ወገኖቼ ኢትዮጵያውያኖች አንዴ Hello? Oh, yeah. Why did it not talk? What happened? Okay, okay, do you like to fix my... No. No, come on in, you can fix my shower. Yeah, come on in, you can fix my shower. Here you go. No, I was born... Okay, it's here. Okay, handle. Power handle. Yeah, you can fix my shower. Thank you so much. Thank you so much, okay? Why did it not talk? Thank you so much. All right, yeah, just... Afternoon. You can be, all right, you can come back in town. I'm going to work at 2 o'clock. Yeah, okay. All right. Bye. All right, have a good one. Thank you so much again. ይቅርታ ወገኖቼ፣ ይቅርታ ወገኖቼ። ኤኒዌይስ ፊክስ የሆነ ነገር ፊክስ ሊያደርጉ መጥተው ነው። የሆነው ሆኖ ግን አዎ አሁንም ቢሆን እናገራለሁ። ኢትዮጵያ ውስጥ ለታፈነው ወገኔ ድምፄን አሰማለሁ። እነ አብይ ኢንተርኔቱን ጥርቅም አድርገው ዘግተው፣ እዚህ ደግሞ ያሉት ተቃዋሚ ተብዬዎች ኢትዮጵያም እዚህም ያሉት የአብይን ነው የሚያስተጋቡት። እንዲሁም ደግሞ ማለት ነው ድሮ የወያኔን መንግስት ሲቃወሙ የነበሩት 24/7 አሁን ተገልብጠው የአብይ ደጋፊ ሆነው አብይ ያለውን እንደ ገደል ማሚቶ እያስተጋቡ ነው ያሉት። ስለዚህ እኔ ለታሰሩት ባልደራስ ለታሰሩት እንዲሁም ደግሞ ለፋኖ አማራዎች በአሁን ሰዓት እየተገደሉ ላሉት ድምፄን አሰማለሁ። ዶክተር አብይ የሚያደርገው ነገር አካሄዱ አደጋ አለው፣ ለሀገራችን ለኢትዮጵያ አይጠቅምም። ማንም የእንጀራ ልጅ የለም። ኢትዮጵያ ሀገሬን እወዳለሁ፣ በሀገሬ አልደራደርም።
አንዱን አስደስታለሁ ብሎ ለአንዱን ለማስደሰት አንዱን ለመጥቀም የማይሆን ጥቁር ጥላሸት ጥቁር ነጥብ በሀገራችን ላይ መጣል ይሄ ከታሪክ ተውቃሽነትም ወደ ኋላ አያረገንም። ይሄን ነው የምለው። አሁንም በድጋሜ እግዚአብሔር ምስክሬ ነው። የሁለቱ ጀነራሎች ሞት የጀነራል ሳአረ እንዲሁም የጀነራል አሳምነው ጽጌ ሞት የእግር እሳት ነው የሆነብኝ። በጣም አሞኛል። ማጣት የለብንም ነበረ። እኔ ቀደም እንዳልኳችሁ በረሃ ላይ ወይ ደግሞ ውጊያ ላይ ሄደው ተሰውተው ቢሆን ኢትስ ኦኬ የለመር ነው ነው በጀግናን ቀብራቸው ነበር። አሁን እኮ ለመናገር ማያመች አማሞታቸው በጣም በጣም ያማል። ኤኒዌይስ በማንም መገደላቸው መንግስት ደግሞ የሚሰጠን ራሱ የተቃረነ እርስ በራሱ የሚጣረስ መረጃዎችን ወደኛ ጋር የሚያደርሰው። ስለዚህ ኢንተርኔት ይከፈት። ሀገር ይረበሻል አይረበሽም? ሀገር የሚረበሸውማ እንደዚህ ኢንተርኔቱን ጥርቅም ማርጋችሁ ዘግታችሁ እኔ ያልኩትን እናንተ ራሱ የምትሉት የሚጣረስ ሐሳብ ነው። የጀነራል ሳረ ገዳይ አንዴ ራሱን አጥፍቷል አንዴ ታሟል አንዴ ቆስሏል ይላችሁ ራሳችሁ የምታወጡት ነገር ራሱ ትክክል አይደለም። እንዲሁም ደግሞ መፈንቅለ መንግስቱ ላይ ነበርን ያሉ ሰዎች የሚሰጡት ምስክርነት እርስ በርሱ የተጣረዘ ነው፣ እርስ በርሱ የሚቃረን ነው። ከዚህ ጀርባ ተንኮል እንዳለ፣ ከዚህ ጀርባ ሴራ እንዳለ በግልጽ መናገር እንችላለን። ይሄ የፖለቲካ ተመራማሪ ወይም ነቢይ መሆን አይጠበቅብንም። ኢትስ ሲምፕል ኤንድ ኢዚ። ሌላው የጀነራል ሳረንና የጀነራል አሳምነውን በሁለቱ መካከል ያለው አሟሟት ልዩነቱ ምንድን ነው? ግንኙነቱ ምንድን ነው? ይሄንንም አልነገሩንም። ስለዚህ ዶክተር አብይ አሁንም ቢሆን ገለልተኛ አካል አጣርተክ እኔ ለነገሩ እንደው ለእግዚአብሔር ትቸዋለሁ፣ ግን ገለልተኛ አካል አቋቁመክ እንዲጣራ ከሃይማኖት አባቶች እንደው ለክራቸው ለእምነታቸው የቆሙ ከሙስሊሙም ከኦርቶዶክሱም ከአማኞችም ተቋቁመው ይሄንን ነገር በፌዴራል ደረጃ እንዲሁም ደግሞ በባህር ዳር ማለት ነው ተቋቁሞ እውነታውን ማወቅ ይኖርብናል። በተረፈ እንደዚህ ለሀገር የሚጠቅሙ ለወገን የሚጠቅሙ ኢትዮጵያን ወደፊት ከፍ የሚያደርጉ በኢትዮጵያዊነታቸው የማይደራደሩ የቁርጥ ቀን ልጆች ጀነራሎችን እንደዚህ እንደ ተራ ገድሎ አድበስብሶ አልፋለሁ ማለት እግዚአብሔር ምስክሬ ነው፣ ዋጋ ያስከፍላል፣ ዋጋ ያስከፍላል። በተረፈ በውጭ ሀገር ያላችሁ ድምፃችሁን የምታሰሙ ኢትዮጵያውያን ወገኖቼ፣ አዎ ድምፃችሁን አሰሙ። ምክንያቱም በአሁን ሰዓት ያለው የመንግስትን ብቻ ነው እየሰማን ያለ ነው። መንግስት የሚለውን ብቻ ነው። እዚህም ያሉት ቀድም እንዳልኳችሁ የመንግስትን ነው እየተናገሩ ያሉት። ትንሽ ቪኦኤ እና ዶች ቬሌ ሚዛናዊ ለመሆን ይሞክራሉ። በተረፈ ግን እዚህ ያሉት ሚዲያዎች የመንግስትን የሚለውን እሱን የመንግስትን አፍ እንደ ገደል ማሚቱ የሚያስተጋቡ ናቸው። ስለዚህ በውጭ ሀገር ያላችሁ ወገኖቼ ኢትዮጵያውያኖች፣ ለታፈነው ለሚገደለው ድምፅ ሁኑ። በተረፈ ደግሞ የሁለቱ ጀነራሎች ሞት ተጣርቶ በደንብ ተጣርቶ ምን እንደሆነ ማን እንደገደላቸው እንዴት እንደተገደሉ ለምን እንደተገደሉ እያንዳንዱ ነገር ለህዝብ አጣሪ ኮሚቴ ተቋቁሞ ለህዝብ ይፋ መሆን አለበት። አለበለዚያ ግን እግዚአብሔር ምስክሬ ነው እንደዚህ ጀነራሎችን እንደልባቸው እየገደሉ የፈለጉትን ነገር አንድ ክልል ላይ እየገቡ እያተራመሱ ነው። ኢትዮጵያ እንደዚህ ሆና በፍጹም አትቀጥልም።
ኢትዮጵያ ለሁላችንም እኩል ናት። ለ84 ብሔረሰብ ኢትዮጵያ እኩል ናት። ይሄንን ለውጥ ደግሞ እያንዳንዱ ሰው አምጥቶታል። እያንዳንዱ የእያንዳንዳችን አስተዋጽኦ ነው ለዚህ ለውጥ መንስኤና ውጤት ማለት ነው። ስለዚህ ኢትዮጵያ ሁላችንም እኩል አርጋ አቅፋ የምትይዝናት እንጂ ኢትዮጵያን ስላለ ሀገሬን ስላለ ወገኔን ስላለ ዘሬን አላስቀድምም ስላለ የሚገደልበት በፍጹም ሊሆን አይችልም፣ አይሆንም። የአሁኑ ትውልድ እንደ ድሮ ትውልድ አይደለም። እንደዚህ እንደ 60ዎቹ ምናምን አይደለም። እሳት የላሰ እሳት የጎረሰ ትውልድ ነው። በሀገሩ የማይደራደር በሀገር ውስጥም ያለው በውጭም ያለው ማለት ነው። ለሀገራችን አንገታችንን የምንሰጥ ሺዎች አለን። በኢትዮጵያችን የማንደራደር ኢትዮጵያዊነታችንን የምናስቀድም ስለዚህ እየሆነ ነገር እየተደረገ ያለው ነገር እየሆነ ያለው ነገር እጅግ በጣም ያማል። እውነቴን ነው የምላችሁ ወገኖች፣ እኔ በህይወቴ በዘመኔ በታሪኬ እንደዚህ አዝኛ ላቅ። የሁለቱ ጀነራሎች ሞት የገር እሳት ነው የሆነብኝ። የገር እሳት ያማል በጣም። ማንም መሞት የለበትም። በተለይ ለሀገር የሚቆረቆር አንድ ሰው ብሎክ ላደርግ። እዚህ ደስ ያላቸው ሰዎች አሉ፣ ጀነራሎች ስለሞቱ። አሁን በነገራችን ላይ አንተ ብትሞት ይሻላል ጀነራሎቹ ከሚሞቱ፣ ለሀገር ይጠቅማሉ። እንዲህ በልጅነታቸው ኢትዮጵያን ብለው ትግል ላይ የገቡ ናቸው። አንተ እዚህ ቁጭ ብለህ ከምትስቀው አንተ ብትሞት ምንም ምንም አትጠቅምም። እግዚአብሔር ምስክሬ ነው፣ ለሀገር ሸክም ነህ አንተ፣ ሸክም። አንተ ብትሞት ይሻል ነበረ። እንደው እነዚህ ጀነራሎች ለሀገራችን የሚጠቅሙ የኢትዮጵያን ድንበር የሚያስጠብቁ እንደነ ጀነራል አሳምነው ጽጌ እንደነ ጀነራል ሰዓረ ያሉት ከሚሞቱ አንተ ብትሞት ይሻላል። እዚህ መጠቅ እሰይ ብለህ እንትን የምትል ማለት ነው። የሆነ ሆኖ ወገኖቼ ደስ የሚላችሁ ሰዎች አላችሁ። ለሚ ብሎክ ዘም ሆልደር ለሚ ብሎክ ዘም ኤሪካ ለሚ ብሎክ ዘም አንዴ ብሎክ እነዚህን ብሎክ ማድረግ ስላለብኝ ማለት ነው። ይቅርታ እናንተ ለሀገር አትጠቅሙም። በእውነት እናንተ ለሀገር የምትጠቅሙ አይደላችሁም፣ ሸክም ናችሁ፣ ሸክሞች። አሁን እነዚህ ጀነራሎች ማለት ነው እንደው ለነገሩ እናንተ ምን ታውቃላችሁ? ወይ በአጋጣሚ አረብ ሀገር ወይ ደግሞ እዚህ ቁጭ ብላችሁ ምንም የምታውቁት ነገር የላችሁም። ስለ ሀገር ፍቅር ምንም እንትን የምትሉት ነገር ስለሌላችሁ ደስ ብሏችኋል። እኔ ግን እኔና መሰሎቼ አዝነናል በጣም። ኢትዮጵያ የቁርጥ ቀን ልጇን ነው ያጣችው። አቤ የማይጠፋ ጥፋት ነው ያጠፋው ማለት ነው። የሆነ ሆኖ እግዚአብሔር አምላክ አሁንም ቢሆን ለሞቱት ወገኖቻችን፣ ለመሪዎቻችን እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኖርልን፣ ለቤተሰቦቻቸው እንዲሁም ደግሞ ለእኛ መጽናናትን ይስጠን። በተረፈ ሀገራችን ሰላም ትሆንልን። በመጨረሻ የባልደራስ አመራሮች የባልደራስ ባልደረባዎች እየታሰሩ ነው ያለው። እንግዲህ በሎስ አንጀለስ የባልደራስ ድጋፍ አሰባሳቢ ኮሚቴ ስም ይሄ ነገር አግባብ ስላልሆነ በአስቸኳይ እንዲፈቱ እንጠይቃለን። ባለፈው መግለጫ አውጥተን ነበር ማለት ነው። የባልደራስ የሎስ አንጀለስ አሰባሳቢ ኮሚቴ ግልባጩን ለመንግስት አስገብተናል። በመሀል እንግዲህ ይሄ ነገር ሀፕን አደረገ ማለት ነው። የሆነ ሆኖ ግን ማንም ሰው በነፃነት የመናገር መብቱ የተጠበቀ ነው። የባልደራሶችን እያሳደዱ እያሰሯቸው እንደሆነ መረጃዎች ደርሰውኛል ማለት ነው። ይሄ ነገር ደግሞ አግባብ አይደለም። በመጨረሻ በውጭ ሀገር ያላችሁ
እንዲሁም ደግሞ በሀገር ውስጥ የሚያላችሁ የአማራ ተወላጆች ከመቼም ጊዜ በላይ አንድነታችሁ የሚጠነክርበት ጊዜ ነው። ወሎ፣ ሸዋ፣ ጎንደር፣ ጎጃም በአጠቃላይ አማራው እጅ ለእጅ ተያይዛችሁ በመነጋገር በመደማመጥ በመከባበር አሁን ካለበት ቆላሚ ብሎክ them okay here you go አሁን ኢትዮጵያ እንዲሁም ደግሞ የአማራው ክልል ካለበት ችግር ውስጥ የማውጣት ኃላፊነት በእናንተ እጅ ላይ ስላለ ሰውን የመረጋጋት ትልቅ እንትን አለባችሁ፣ ኃላፊነት አለባችሁ። እንዲሁም ደግሞ የምትችሉት ነገር ሁሉ በማድረግ ማለት ነው፣ በአቅም በሞራል በሐሳብም ቢሆን ማለት ነው፣ ይሄንን መጥፎ ጊዜ ይሄንን የተጋረጠውን አደጋ መቋቋምና መጠንከርና ማለፍ አለባችሁ ማለት ነው። በነገራችን ላይ እኔ ለአማራ ብቻ አይደለም ድምጼን ማሰማው፣ ለሁሉም ለተበደሉት ለ84 ቤተሰቦች ነው፣ ህዝብ ብሔር ብሔረሰቦች ነው ማለት ነው ድምጼን ማሰማው። ወገኖቼ ብዙ ጊዜ ሰብሊ አማራ አማራት ያለች ስላላችሁ ነው እኔ በኢትዮጵያዊነቴ የማምን ነኝ። ግን ደግሞ በጣም አማራ ስለተበደለ ከማንም ብሔር ስለ አማራ እናገራለሁ ማለት ነው። አሁንም ቢሆን ወገኖቼ ስለ አማራ ከመናገር ወደ ኋላ አልልም። በተረፈ ለዛሬ አበቃው፣ ሌላ ጊዜ እመጣለሁ። በያላችሁበት ሰላም ሁኑልኝ ወገኖቼ። ኢትዮጵያ ሀገራችንን እግዚአብሔር አምላክ ይጠብቀልን። እግዚአብሔር አምላክ ሀገራችንን እንግዲህ በእግዚአብሔር ብርታት ያው በእግዚአብሔር ነው ዝም ያለችውና ኢትዮጵያ ሀገራችን እግዚአብሔር እንግዲህ በምረት አይኑ እግዚአብሔር አምላክ ይጎብኛት። በጣም በእውነት እኔ እንደዚህ ቃላት ያጥረኛል። what happened in Ethiopia ባለፈው ሳምንት በሆነው ነገር ማለት ነው። በተለይ እንዳልኳችሁ የጀነራሎቹ መሞት የግርሳትን የሆነብኝ በእውነት በጣም ነው ያዘንኩትኝ። ፍርድ ከእግዚአብሔር ነው። እግዚአብሔር እንግዲህ ፍርዱን ይስጥን ነው የሚለው። በያላችሁበት ሰላም ሁኑ። ሀገራችን ሰላም ትሆንልን። ህዝባችን እስኪ ሰላም ይሆንልን። ጥሩ ጥሩ ነገሩን ያሰማል። እኔ እግዚአብሔር ነው የሚላቸው። አም ታየርድ ሁል ጊዜ በቃ እንደዚህ መጥፎ ነገር መስማት፣ እንደዚህ መገዳደል፣ መፈናቀል፣ እንደዚህ ረሃብ፣ ችግር መስማት ከሀገሬ አም ታየርድ ኤንድ ሲክ። እና አምላክ እግዚአብሔር እስኪ ሰላሙን አምጥቶ ጥሩ ነገሩን የምንሰማበት ጊዜ ያድርግልን። ለዛሬ አበቃው። ሰላም ሁኑልኝ። በያላችሁበት መልካም ቀን። ደህና ዋሉ። ቻው ቻው።